ሰላም ጤና ይስጥልኝ እንደምን አላችሁ እንደምን አመሻችሁ ከኢትዮጵያ ሳተላይት ቴሌቪዥን የሰዓቱን ዜና አሰማለሁ ብሩክ ይባስ ነኝ ሰሞኑን በኢትዮጵያ አየር መንገድ የመንገደኞች አውሮፕላን ውስጥ በቃ መጫኛ ክፍል ተደብቆ በስዊድን ጥገኝነት የተጠየቀው ኢትዮጵያዊ በአየር መንገድ ውስጥ በአንድ ብሔር የበላይነት የሚደርሰውን በደልና ግፍ ለህዝብ ለማጋለጥ ሲል ድርጊቱን መፈጸሙን ከኢሳት ጋራ ባደረገው ቃለ ምልልስ አስታወቀ። የ24 አመት ወጣት ይርጋሽዋ ማሽላ በኢትዮጵያ አየር መንገድ ውስጥ ለመናገር የሚከብድ የአንድ ብሔር የበላይነት ሰፍኖ እንደሚገኝና በአየር መንገድ ውስጥ የሚገኝ እስር ቤት ለሁለት ቀናት መታሰሩን ገልጿል። በኢትዮጵያ አየር መንገድ የቃ ማጓጓዣ ክፍሉ ሰራተኛ የነበረው ወጣት ይርጋሽዋ በስራ ላይ ያለ ያለ ስክሪን ፍተሻ ያለፉ የአንዲት ኢትዮጵያዊ ሻንጣ ተከፍቶም መገመት የሚቸግረው ዶላር መታየቱንና የጸጥታ ኃይሎች ሻንጣውን አውቀው ነው የከፈተው ብለው ለእስር እንደዳረጉት አስረድቷል። ከኢትዮጵያ ሊወጣ የነበረውን ሻንጣ መጋለጡ ተከትሎን ወጣቱ በአየር መንገድ ውስጥ በሚገኝ ልዩ እስር ለሁለት ቀናት ያለ ምግብና ውሃ ታስሮ መቆየቱን በቃለ ምልልሱ ገልጿል። አቶ ጦና የተባሉ የአየር መንገዱ የጸጥታ ክፍል ኃላፊ ወጣቱ ያየውን ሁኔታ ለሌላ ሰው ከተናገረም በቤተሰቡ ላይ አደጋ እንደሚደርስበት አሳስበውት እንደነበረ አመልክቷል። ለ8 ሰዓታት ያህል በአውሮፕላኑ የቃመጣኛ ክፍሉ ተደብቆ በስዊድን የፖለቲካ ጥገኝነትን ያቀረበው የአየር መንገዱ ሰራተኛ ትምህርታቸውን በአግባቡ ያላጠናቀቁ የአንድ ብሔር ተወላጆች በአየር መንገዱ ዋና ዋና ቦታዎች ተመድበው እንደሚገኙ ገልጿል። ያንን ሻንጣ ለማውረድ ያየው ስቃይ እኔና እግዚአብሔር ነው የምናውቀው። ከዛ በኋላ በቃ እዛ ኮንቲነር ያም ሻንጣ ተነሳልኝ ፍላይት በረራ ጀምሯል። ይሄደ በመጣ ቁጥር ይከብዳል። ሁሉ ነገር እየቀዘቀዘና አየሩም እያጠረ ይመጣ። ራሴ በራሴ ውስጥ ገብቼ ጸሎት አደርጋለሁ። ትንፋሽን ለመሰብሰብ ሆዴን ነው እንደዚህ ጥብዬ በእጄ ማራግባለሁ። አይ ብርሃን እንደዚህ አይኔን ቢወጋይ ምንም ነገር የሚታይ ነገር የለም። ብርሃን አይደለም ብርሃኔ እኔ መድኃኔ የስላሴዎች ናቸው። የሰባት ስላሴ ነበረ የዛን ጊዜ። በቃ የእሳቸው ተአምር ነው። ይሄንን ጉድ አጋልጥ ሲለኝ ነው በቃ ህይወቴ ቢጠፋ እንኳን ለነሱ ወይ ደግሞ ለሌላ ጊዜያዊ ሰራተኛና ይሄን እዛ ስር ያለው የሚጨቆኑትን ኢትዮጵያውያን ኢህአዲ ፖሊሲው በጣም ነው የሚያስጠላው። እኔ ህይወቴ እንደሚጠፋ በቃ በሙሉ እምነት ነው የገባሁት። በአየር መንገዱ ለሁለት አመታት ያየውን ግፍና በደል እንዲሁም የአንድ ብሔር የበላይነት በመቃወምና ጉዳዩን ለህዝብ ለማጋለጥ ሲል ህይወቱን አደጋ ላይ በሚጥር ሁኔታ ስደት መምረጡን በቃለ ምልልሱ አስረድቷል። እኔ ባይታረዱና ባይወጡ ነው የሚገርመኝ። ውስጥ ሆኖ ለሚያየው ሰው እሳት ውስጥ እንዳለ እሳት ውስጥ ያለ ለራሱ ዜጎች የማይሆን አስመስሎ የሚኖር አስመሳይ መንግስት ነው እኮ ያለን። የዘር በድሎ የለም ይላል ዜጎቹ እንደዚህ የሚነገረንና ውስጥ ኢትዮጵያ ውስጥ የምንኖረው ኑሮ ፈጽሞ አይገናኝም። የራሱ ዜጎች እኮ እዛ አየር መንገድ የሚሰሩት እንዴት እንደሚማረሩ እነሱና እግዚአብሔር ነው የሚያውቀው። ይኸው ስለ እውነት ነው የምናገረው። አንድ ሰው ደስተኛ ሆኖ አይሰራም ካለ እነሱ በስተቀር የራሱ ሰዎች ካልሆኑ በስተቀር እንዴት እንደምናገር እንኳን ከምነግር በላይ እኮ ይሄ ነገር እኔ ብቻ አይደለም መላው ኢትዮጵያ ያውቀዋል። የትግራይ አየር መንገድ ነው እንጂ የኢትዮጵያ አየር መንገድ ለውጭ ሰው ነው ለውጭ ሀገር ሰዎች ነው። የትግራይ አየር መንገድ ነው ውስጥ ላሉ ሰዎች ግን የባለስልጣናት ቤተሰቦችና የቅርብ ጓደኞችም ከሀገር ይዘው የሚወጡትና ወደ ሀገር ይዘው የሚገቡ ሻንጣ ምንም ፍተሻ እንደማይደረግበት የፖለቲካ ጥገኝነቱን ለስዊድን መንግስት አቅርቦ የሚገኘው ወጣት ይርጋሽዋ አክሎ ገልጿል። በጉዞ ወቅት በእቃዎች መጫን ምክንያት መጠነኛ ጉዳት ደርሶበት እንደነበር የተናገረው የአየር መንገዱ የቀድሞ ሰራተኛ ህይወቱ በተአምር ተርፎ በኢትዮጵያ ውስጥ በገዢው የኢህአዴግ መንግስት ለሚፈጸመውን በደል ለህዝብ ይፋ ለማድረግ በመብቃቱ ደስታ እንደተሰማው ከኢሳት ጋር ባደረገው ቃለ ምልልስ ገልጿል። የኢትዮጵያ መንግስት አጋጥሞት ያለው የውጭ ምንዛሪ ጥረት አሳሳቢ ደረጃ ላይ መድረሱንና